سلام سلام ودي شناشين تتاير سلام بلانا لندمنا تشوف او زاري زن الله چه متانو اندايا تشوهوت بتام متام انگدي ببزوك زي سيا ويا ينبرا نگرنو هلا چوم ستايقو نبرا انديتنو مچينو كوندمينيه متام ميوتاو مچينو يتنو گمباتا انديتنو مچينو ميجمرو انديتنو دمو يكوتبنو انگنزب من النارگو እያላችሁ ብዙ ጥያቄና ውይይት ውዝግብ እንደነበረ ይታወቃል። ለዚህም እንግዲህ መልስ የሚመስል መረጃ ወጥቷል። ይህንንም መረጃ ተከታትለን ይዘንላችሁ ቀርበናል። ስለዚህ በጥሞና ቀጥለን እናቀርባለን እና ተከታተሉን እያለን እንጋብዛለን። እንደምታዩት ነው ራሱ መንግስት የመኖሪያ ቤቶችን እየገነባ የቤት ባለቤት ማድረግ አይችልም ተባለ ይላል። ይህንን ዘገባ እንግዲህ በድረገጽ www.condodis.com ላይ ማግኘት ትችላላችሁ እና በመቀጠል ሙሉ ዘገባውን እንስቲ ይህንን የተናገረው መንግስት ነው መንግስት ሲባል ማን ነው የሚለውን እናንብበው። መንግስት ኮንዶሚኒየም መስራት አቆመ ይላል በድጋሚ። በአዲስ አበባ ከተማ ውስጥ ያለውን የመኖሪያ ቤት ችግር ለማቃለል አስተዳደሩ በአማራጭነት ባቀረባቸው የተለያዩ አማራጮች በመጠቀም የመኖሪያ ቤቶችን መገንባት እንደሚቻልና ህብረተሰቡም በዚህ እድል ተጠቃሚ መሆን እንደሚችል ከንቲባ አዳነች አቤቤ ጥሪ አስተላለፉ። ከንቲባ ይህን የገለጹት ሰሞኑን ሰንሻይን ኮንስትራክሽን የገነባቸውን 5000 ቤቶች ለተጠቃሚዎች ባስተላለፈ ፕሮግራም ላይ ነው። እንደ ወይዘሮ አዳነች አቤቤ ገለጻ መንግስት የመኖሪያ ቤቶችን እየገነባ የቤት ባለቤት ማድረግ የማይችል በመሆኑ አስተዳደሩ አዲስ በቀረጻቸው የመኖሪያ ቤት ግንባታ ፕሮግራም ላይ ተሳታፊ መሆን የሚቻልበት እድል ማመቻቸቱን አመልክተዋል። በከተማዋ ነዋሪዎች በዋነኝነት የሚነሳ የመኖሪያ ቤት ችግር መሆኑን ያመለከቱት ከንቲባዋ አስተዳደሩም ይህንን ጉዳይ ከሁሉም በላይ በአንገብጋቢነት እንደሚመለከተው ገልጸዋል። በመሆኑም የቤት ችግር ለመቅረፍ የሚያስችሉ በተለያዩ አማራጮች እየተተገበሩ መሆኑን በማስታወስ የከተማዋ ነዋሪም እነዚህን አማራጮች መጠቀም እንደሚችል አስረድተዋል። እንደ እንግዲህ ይቅርታ ዚጋ ለቆርጣቸው የተለያዩ አማራጮች የሚሉት እንግዲህ አሁን በግል ባለሀብቶች አሁን እንደ ኦቪድ እንደ ኪ ሃውሲንግ እንደ ሰንሻይን ያው የሚለሙትን የቤት ልማት ፕሮግራሞች ላይ እንዲሁም ደግሞ በማብራት ደራሽቶ ቤቶችን መስራት እንዲችሉ በተፈጠረው ድል በማብራት ለሚደራጁ እነዚህንና ሌሎችም አማራጮችን እንደሚሆን ይገመታል። እስቲ እንቀጥል። እንደ ከንቲባዋ ገለጻ የተቀየሱት አማራጮችን በመጠቀም የመኖሪያ ቤት ችግር ለመፍታት በመንግስትና በግሉ ዘርፍ በርካታ ስራዎች እየሰሩ ቢሆንም አሁንም የመኖሪያ ቤት ፍላጎት እና አቅርቦቱ ሊጣጣም አልቻለም። በመሆኑም ይህንን ለማጣጣምና የመኖሪያ ቤት አቅርቦቱን ለመጨመር በርካታ የቤት አቅርቦት ፕሮግራሞችን በመቅረጽና አስፈላጊው የፖሊሲና የህግ ማዕቀፍ ወጥቶለት አብሮ የማልማት እንቅስቃሴ መጀመሩን ተናግረዋል። ተናግረዋል። በዚህም መሰረት የከተማ አስተዳደሩ አቅም ላላቸው የከተማውን ነዋሪዎች፣ ለባለሀብቶች፣ ለግል አልሚዎችና ለሌሎችም በዚህ ስራ ዘርፍ የሚችሉትን ሁሉ በማበረታታት ላይ የሚገኝ መሆኑን አስታውቋል። በእነዚህ የቤት ግንባታ አማራጮች ለመሳተፍ የሚፈልጉ በሩ ክፍት ስለመሆኑ በመግለጽ አስተዳደሩ በአማራጭነት ባቀረባቸው የቤት ግንባታ አሰራሮች ህብረተሰቡ ተሳታፊ ይሆን ዘንድ ጥሪ አቅርበዋል። አስተዳደሩ በአማራጭነት ካቀረባቸው የቤት ልማት ፕሮግራም ውስጥ አንዱ በፓርትነርሺፕ ወይም በአጋርነት አብሮ መስራት በቀዳሚነት ጠቅሰዋል። ሁለተኛ፣ በሪል ስቴት መሬት ሳይሸጥ አላማው ሳይቀር በእለቱ 5000 ቤቶችን እንዳስተላለፈው የሰንሻይን ኮንስትራክሽን የተሰጠውን መሬት አልምቶ ለፈለገው አላማ ማዋል መቻል እንደሆነ ገልጸዋል። የተረከቡትን መሬት አላማው ሳይቀየር ለተፈለገው አላማ ማዋል የሚቻል ከሆነ አስተዳደሩ የሚያበረታታ ስለመሆኑ ጠቅሰዋል። ህብረተሰቡ በአማራጭነት ሊጠቀምበት ይችላል ብለው በሶስተኛ አማራጭ ብለው የገለጹት በማህበር ተደራጅቶ ቤት መስራትን ነው። አራተኛው አማራጭ ደግሞ ከሶስቱ አማራጮች ለየት ባለ መንገድ የሚተገበር ነው። ይህም ቤት የሚፈልጉ መሬት ያላቸው
ገንዘብ ግን የሌላቸው ነዋሪዎች ገንዘብ ካለው አልሚ ጋር በአጋርነት አብረው ማልማት የሚችሉበት እድል ያመቻቸ መሆኑ ነው። አምስተኛው አማራጭ ደግሞ መንግስት ራሱ እንዲገነባ የሚቀርበው እንደሆነ ጠቅሰዋል። እነዚህ አማራጮች የከተማዋን ዲዛይን በጠበቀ መልኩ የሚገነቡ እስከሆነ ድረስ አስተዳደሩ ድጋፍ የሚያደርግባቸው አዳዲስ አሰራር ስለመሆናቸው ከገለጻቸው ለመረዳት ተችሏል። በየትም ሀገር የቤት አቅርቦት እየጨመረ እንዲሄድ ይደረጋል እንጂ መንግስት እየገነባ ሁሉንም ነዋሪ የቤት ባለቤት ማድረግ አይችልም፣ በየትኛውም ዓለም አልተደረገም ያሉት ከንቲባዋ፣ ነገር ግን በአዲስ አበባ የቤት አቅርባትን የሚያስችሉ አቅሞቻችንን በማቀናጀት በጋራ ማልማት የሚቻል ስለመሆኑ ገልጸዋል። አስተዳደሩ ይህንን ስራ ለማጠናከር እየሰራ ሲሆን በእለቱ የሰንሻይን ኮንስትራክሽን 5000 ቤቶች ሰርቶ በማስረከቡ በከተማችን በዚህን ያህል ቁጥር ቤት አቅርቦት መጨመር ያስቻለ መሆኑን ጠቅሰዋል። ሰንሻይን ይህንን ያህል ገንብቶ ቤቶችን ማሳረፍ የቻለው መሬት ስላልተለወጠ ለተፈጠረው ዓላማ ስላዋለ መሆኑንና ይህም 3.8 ሄክታር መሬት በነጻ ከአስተዳደሩ የቀረበ መሆኑን አስታውሰዋል። እንዲህ በትብብር ከተሰራ ውጤታማ መሆን ይቻላል፣ ማለትም አሁንም ወደፊትም ቤት ለማልማት አቅሙና ፍላጎት ያላቸው በትክክል ማቅረብና መተግበር የሚችሉ አስተዳደሩ በነጻ መሬት ባያቀርብም በበርካታ ማበረታቻዎች የሚሰጡና የሚደገፉ መሆናቸውን አስታውቀዋል። ከንቲባዋ እነዚህን አማራጮች ሌሎች ኩባንያዎች ለሰራተኞቻቸው ቤት መገንባት የሚችሉ ከሆነ ይህንን ለማበረታታት ቦታ የሚያቀርቡ እንደሆነ በሰሞኑ ንግግራቸው አስታውሰዋል። የኢትዮጵያ አየር መንገድ ለሰራተኞቹ 5000 ቤቶችን ለመግባት የመሰረት ድንጋይ ማስቀመጥ ፕሮግራም ላይ የተገኙት ውብነሽ አዳነች ኩባንያዎች ለሰራተኞቻቸው ቤት መገንባት የሚፈልጉ ከሆኑ ይበረታታል ብለዋል። የኢትዮጵያ አየር መንገድ የወሰደውን እርምጃ በምሳሌነት በመጥቀስ በከተማ ውስጥ በርካታ ትላልቅ ኩባንያዎች ስላሉ ለሰራተኞቻቸው ቤት ለመገንባት የቤት አቅርቦት ችግር ለማቃለል ለሚያደርጉ ጥረት አስተዳደሩ መሬት የሚያቀርብ በመሆኑ ኩባንያዎች ይህንን የቤት ማልሚያ መንገድ በመጠቀም መገንባት እንደሚችሉ ተናግረዋል። አስተዳደሩ በአማራጭነት ካቀረባቸው አሰራሮች ውስጥ በተለይ ከግል ዘርፍ ጋር በጋራ ለማልማት በተቀረጸው ፕሮግራም 70 የሚሆኑ አልሚዎች ከአስተዳደሩ ጋር የመግቢያ ስምምነት ያደረጉ ሲሆን ከእነዚህ ውስጥ የተወሰኑት ወደ ስራ የገቡ ሲሆን ቀሪዎቹን በዝግጅት ላይ እንደሆኑ ለማወቅ ተችለዋል። እንዲህ ላሉ የቤት ልማት አስተዳደሩ 1500 ሄክታር መሬት ማዘጋጀቱን መገለጹ ይታወሳል። አስተዳደሩ ባለፈው ዓመት መጨረሻ እንዳስታወቀው በአዲስ አበባ ከተማ ብቻ የተመዘገቡ ቤት ፈላጊዎች ቁጥር 600 ሺህ በላይ ደርሰዋል። ባለፉት 20 ዓመታት ደግሞ በመንግስት የተገነቡ ቤቶች 316 ሺህ ሲሆኑ በዚህ የቤት ግንባታ ሂደት የቤት ፍላጎት መሙላት እንደማይችልም መታሰቡ በአስተዳደሩ በአማራጭ በቀረቡ የቤት ማልሚያ ፕሮግራሞች እየተሳተፉ ያሉ አልሚዎች የቤት ችግርን ለማቀል ከፍተኛ አስተዋጽኦ ያደርጋሉ ተብሎ ታምኖበታል። ከዚሁ አንጻር በከተማዋ እየተካሄደ ያለው የቤቶች ልማት በተመለከተ በ2016 በሙሉ በጀት ዓመቱ ግንባታቸውን ለመጀመር ከታቀዱ 120 ሺህ ቤቶች በግማሽ ዓመቱ ውስጥ 99113 ቤቶች ማልማት መቻሉን ከንቲባዋ በቅርቡ የስድስት ወር የስራ አፈጻጸም ሪፖርት ባቀረቡበት ወቅት መጥቀሳቸው ይታወሳል። ከዚህ ሌላ በበጀት ዓመቱ 111 ሺህ ቤቶች ለመገንባት የሚያስችል የአጋርነት ውልና የመሬት ዝግጅት እየተከናወኑ ስለመሆናቸው ጠቅሰዋል። እንዲህ ባሉ በአጋርነት ቤት በማልማት ስራዎች በሪል ስቴት ኩባንያዎችና በግል ማልሚያዎች በግማሽ ዓመቱ ውስጥ 10 ሺህ ቤቶች መገንባታቸውን ጠቅሰዋል። በግለሰብና በሪል ስቴት ኩባንያዎች ከተገነቡት 10 ሺህ ቤቶች ሌላ በመንግስት በጀት 4200 በበጎ አድራጊዎች እና በኩባንያዎች በኩል ደግሞ 5023 በአጠቃላይ 19223 ቤቶች ስለመገንባታቸው ጠቅሰዋል በሚል ሪፖርተር ጋዜጣ ያስነበበውን ዘገባ ነው እንግዲህ ሙሉ ያቀረብላችሁ። በዚህ መሰረት እንደምታዩት ነው መንግስት የመኖሪያ ቤቶችን እየገነባ የቤት ባለቤት የማድረግ አይችልም ብለዋል በተለያየ ጊዜ የከተማው ከንቲባ። ስለዚህም ይህንን ተረድታችሁ እያንዳንዳችሁ የራሳችሁ ምርጫ እንድትወስዱ እያለን የዛሬ
ዝግጅት በዚሁ እናጠናቀቃለን። እናመሰግናለን። ሰላሙ ነው።